ዛሬ ያየነው ከመገናኛ ወደ ሲኤምሲ የሚሄደውን ኮሪደር ነው። እስካሁን ከሰራናቸው ኮሪደሮች ትንሽ ከበድ የሚለው ኮሪደር ይሄ ኮሪደር ነው። ምክንያቱም በመሃል ላይ እንደምታቁት የላይት ሬልዌይ መስመር ስላለ እንደፈለጉ ሆነው የፍሳሽ ማስተላለፊያ፣ ቆሻሻ ማስተላለፊያ እና ከአንዱ ጫፍ አንዱ ጫፍ ማገናኘት እንደሌላው ከባቢ እዚኛው ኮሪደር ቀላል አልነበረም። ዛሬ ያየናቸው ስራዎች አንደኛ ግሪነሪ ወክዌይ፣ የህንፃ ውበት፣ የአስፓልት ስራዎች፣ የባይክ ሌን እና እንዲህ ያለ በየቦታው ህዝቡ ወጣ ብሎ ከልጆቹ ጋር የሚናፈስባቸው አነስተኛ ፓርኮች፣ ኳስ መጫወቻ ቦታዎች፣ ባስኬት ቦል መጫወቻ ቦታዎች ለዚህ አካባቢ ህዝብ በእጅጉ መገናኛ፣ መሰባሰቢያ፣ የጋራ የጋራውን ነገር የሚያወጋበት ነገር ተፈጥሯል። እንግዲህ ሁላችን እንደምናውቀው ከዚህ ቀደም እንደዚህ አይነት ቦታ አዲስ አበባ ውስጥ ስሙ ኪስ ቦታ ይባላል። ኪስ ቦታ ማለት የሚቸበቸብና ብር አየር ባየር የሚሸቀልበት ነው። ኪስ ቦታን ለማስ መስራት አዲስ አበባ አይታወቅም። ኪስ ከሆነ ለህንፃ ይባልና አስፋልት ዳር ከሆነ ቶሎ ተብሎ ገንዘብ ይገኝበታል። ያ ገንዘብ ለከተማው መልሶ አልዋለም፣ ውበት አላየንም። አሁን ግን ከመንገድ ዳር በርከት ያሉ ሰዎች የሚኖሩበት አካባቢ ላይ እንደዚህ አይነት ስራ ሲሰራ እውነት ለመናገር በጣም በጣም ያስደስታል። ሰዎች ወጣ ብሎ የሚናፈሱበት፣ የሚተክዙበት፣ የሚያነቡበት፣ የሚያሰላስሉበት፣ የሚያስቡበት መስክ አውድ ፕላትፎርም እያገኙ ከሄዱ አሳቢያን ይፈጠራሉ። ተማሪዎች ከሚያዩት ነገር በተለይ ከተፈጥሮ ብዙ ይማራሉ። ዛፍ፣ ሳር፣ ውሃ፣ ሰማይ፣ ሰማይን አርቆ ማየት ብዙ ነገር እንድንማር ያስችላል። የሰፋ ነገር ማየት የሰፋ ሀሳቤ እንድንይዝ ያደርገናል። እና እንዲህ አይነት ስራ በጣም በጣም ጥሩ ነው። ዛሬ ከአዲስ አበባ ከተማ አመራሮች ጋር ያየነው ከመገናኛ እስከ ሲኤምሲ ያለውን መሀል ላይ ያስቸገረንን የባቡር መስመር ምን ማድረግ እንችላለን?